እንኳን ወደ ኤኬቲዩብ ኤሌክትሮኒክ የመማሪያ ክፍል በሰላም መጣችሁ። ይህ የስድስተኛ ክፍል የእንግሊዝኛ ትምህርት ነው። ትምህርቱን የማቀርብላችሁ አዲስ ለሆናችሁ ተማሪዎች መምህር ወንዴ ከበደ እባላለሁ። ተማሪዎች፣ ዛሬ የምንማረው የትምህርት ክፍለ ጊዜያችን ልናነሳ ያሰብኩት ሀሳብ ኮምፓውንድ ሴንተንስ ወይም ድርብ አረፍተ ነገሮችን እንዴት መስራት እንዳለብን እናያለን። ምናልባትም ከዚህ በፊት በነበሩት ክፍሎች እንደተማራችሁት ሀሳቦቻችንን በምንገልጽበት ጊዜ፣ የተለያዩ ነገሮችን በምንጽፍበት ጊዜ በርካታ ሀሳቦችን ስናስቀምጥ የተለያዩ የአረፍተ ነገር አይነቶችን እየተጠቀምን እንጽፋለን፣ እንናገራለን። ይህን ስናደርግ አንዱ ነጠላ አረፍተ ነገሮችን በመስራት ሀሳቦችን የምንለዋወጥበት ሲሆን፣ ሁለተኛው ደግሞ ከአንድ በላይ የሆኑ ፍሬዞችን ሀረጎችን በመጠቀም ድርብ አረፍተ ነገሮችንም በመስራት የተለያዩ ሀሳቦቻችንን የምንገልጽባቸው አጋጣሚዎች ይኖራሉ። ስለዚህ ዛሬ በተለየ ሁኔታ የምናየው ርዕስ የኮምፓውንድ ሴንተንስ ወይንም ድርብ አረፍተ ነገር የሚሉትን እያየናቸው እንሄዳለን ማለት ነው። ሴንተንስ። ስለዚህ እነዚህን ድርብ አረፍተ ነገሮች ስንመለከት፣ እነዚህ ድርብ አረፍተ ነገር ኦር ኮምፓውንድ ሴንተንስ ብለን የምንጠራቸው ዲስ አር ሴንተንስ ሜድ ኦፍ ቱ ኦር ሞር ሲምፕል ሴንተንስ ስንመለከት፣ ብዙ ጊዜ እነዚህን ሲምፕል ሴንተንስ ብለን የምናስባቸው በራሳቸው ባለቤት ያላቸው አንድ ብቸኛ ኢንዲፔንደንት ክሎዝ ያላቸው ቨርቦችን ተጠቅሞ ሙሉ ሀሳብን ለማስተላለፍ የምንጠቀምባቸው የአረፍተ ነገር አይነቱ ሲሆኑ፣ ይህኛው ደግሞ ኮምፓውንድ ሴንተንስ ብለን የምንጠራቸው አንድ ሁለትና ከዛ በላይ በሆኑ ነጠላ አረፍተ ነገሮች በመስራት እነዚህ ሁለትና ከአንድ በላይ የሆኑትን ሁለትና ከዛ በላይ የሆኑትን ነጠላ አረፍተ ነገሮች አያያዦችን በመጠቀምና በማያያዝ የምንሰራቸው የአረፍተ ነገር አይነቶች ኮምፓውንድ ሴንተንስ ወይንም ድርብ አረፍተ ነገር ብለን ልንጠራቸው እንችላለን። በዚህ ድርብ አረፍተ ነገር ውስጥ ሁለት የተለያዩ ሲምፕል ሴንተንሶች ይኖሩናል። ሁለቱም ሲምፕል ብለን የጠራናቸው ሴንተንሶች ወይም አረፍተ ነገሮች ራሳቸውን የቻሉና እርስ በርሳቸው ኢንዲፔንደንትሊ ራሱን የቻለ ሀሳብ መግለጽ የሚችሉ አረፍተ ነገሮች ሆነው እናገኛቸዋለን። እነዚህን በራሳቸው የቆሙና የተለያዩ ሀሳቦችን ሊገልጹ የሚችሉ ሙሉ የሆኑ ነጠላ አረፍተ ነገሮችን በአንድ አያይዘን በምንጠቀምበት ጊዜ የምንሰራቸው አረፍተ ነገሮች ኮምፓውንድ ወይንም ድርብ አረፍተ ነገር ብለን መጥራት እንችላለን። independent to each other called በሌላ አገላለጽ እነዚህ ራሳቸውን የቻሉ ወይንም ሙሉ የሆነ ሐሳብ ማስተላለፍ የሚችሉ እነዚህን አረፍተ ነገሮች ስንመለከት በራሳቸው፣ ለምሳሌ ድርብ አረፍተ ነገር ውስጥ ሁለት የተለያዩ ነጠላ አረፍተ ነገሮች እንጠቀማለን። እነዚህ ነጠላ አረፍተ ነገሮች ሁሉም
ኢንዲፔንደንት ናቸው። አንዱ ከአንዱ ራሱን ችሎ የቆመና በራሳቸው ሙሉ የሆነ ሀሳብ ማስተላለፍ የሚችሉ ናቸው። ስለዚህ እነዚህ ሁለቱ ሴንተንሶች ወር ሁለቱ ነጠላ አረፍተ ነገሮች ራሳቸውን ችለው ሙሉ የሆነ ሀሳብ ማስተላለፍ ከቻሉ ሴንተንሶችን ምን ብለን መጥራት እንችላለን? ኢንዲፔንደንት ክሎዝ ብለን እንጠራቸዋለን። independent close ብለን መጥራት እንችላለን ማለት ነው። እስኪ ምሳሌዎችን ማየት እንችላለን። የተወሰኑ ምሳሌዎችን እያየን ሐሳቦችን እናዳብራቸዋለን። ለምሳሌ የተወሰኑ ምሳሌዎችን ማየት ብንችል፣ ለምሳሌ አንድ አስቴር ሮት ኤ ኖቨል። ይህ አረፍተ ነገር በራሱ ሙሉ የሆነና አስቴር ባለቤት ነች ለዚህ ነጠላ አረፍተ ነገር። ሮት የሚለው ቨርብ ሲሆን ኖቨል የሚለው ደግሞ እየተሰራ ያለውን ሙሉ ተውቱን የሚያሳይ ወይንም ጠቅላላ ማስተላለፍ የፈለጉትን ሀሳብ የሚገልጽ ፍሬዝ ነው። ይህን ክሎዝ አንድ ክሎዝ ብለን መጥራት የምንችል ሲሆን ራሱን በራሱ ሀሳቡ ሙሉ ሀሳቡን መግለጽ የሚችል ሆኖ እናገኘዋለን። ሌላ ክሎዝ ብናይ ደግሞ ባስቴር ብንሄድ ሺ ኮምፖዝድ ሶንግስ። በዚህም አረፍተ ነገር እንደምንመለከተው አስቴር ወይንም እሷ ዘፈኖችን ኮምፖዝ ማድረግ እንደምችል ወይንም መጻፍ እንደምችል ያሳያል ማለት ነው። ሁለቱንም እነዚህን እያንዳንዳቸውን ስንመለከት ኢንዲፔንደንት ክሎዝ ብለን ማውራት እንችላለን። ለምን? ሁለቱም አረፍተ ነገሮች ሙሉ የሆነ ሀሳብን መግለጽ ስለሚችሉ። እነዚህ ነጠላ አረፍተ ነገሮች በኮንጀክሽን ወይንም አያያዦችን በመጠቀም አያይዘን አንድ አረፍተ ነገር ስናደርጋቸው ከሁለት የተለያዩ ኢንዲፔንደንት ክሎዞች የተሰራ አረፍተ ነገርን መፍጠር እንችላለን። ይህ አረፍተ ነገር ኮምፓውንድ ሴንተንስ ብለን እንጠራዋለን ማለት ነው። ስለዚህ አስቴር ሮት ኤ ኖቨል ኤንድ ሺ ኮምፖዝድ ሶንግስ። በዚህ አረፍተ ነገር ውስጥ እንደምንመለከተው ሁለት የተለያዩ ኢንዲፔንደንት ክሎዞች አሉን። የመጀመሪያው ኢንዲፔንደንት ክሎዝ አስቴር ሮት ኤ ኖቨል የሚል ሲሆን ይሄ በራሱ ኢንዲፔንደንት ክሎዝ ብለን መጥራት እንችላለን። ይሄኛው አንድ ብለን ብንጠራው፣ ሁለተኛው ደግሞ ሺ ኮምፖዝድ ሶንግስ የሚለው ይሄም በራሱ ኢንዲፔንደንት ክሎዝ ነው። ይሄኛውን ሁለት ብለን መጥራት እንችላለን ማለት ነው። እነዚህን ሁለት በራሳቸው ራሳቸውን ችለው የቆሙ ኢንዲፔንደንት ክሎዞችን ደግሞ ያያያዝንበት ሌላ አያያዥ ወይም ኮንጀክሽን አለን። ይህ ኮንጀክሽን ኤንድ የሚለው ሲሆን ሁለቱን የተለያዩ ኢንዲፔንደንት ክሎዞችን በማያያዝ አንድ ሙሉ ኮምፓውንድ ሴንተንስ ወይም ድርብ አረፍተ ነገርን ለመስራት አስችሎናል። በዚህ መልኩ የምንሰራቸው አረፍተ ነገሮች ኮምፓውንድ ሴንተንስ ብለን እንጠራቸዋለን። ሌላ ምሳሌ መጨመር ብንፈልግ ሃና ኢዝ
student and the other Esther is. Doctor. Ahun, ሁለት የተለያዩ independent clauses ወይንም ራሳቸውን የቻሉ ሀረጎች አሉን። የመጀመሪያው ሀረግ Hannah is a student ወይንም Hannah ተማሪ መሆኗን የሚገልጽ ሲሆን ሁለተኛው ደግሞ Esther doctor መሆኗን የሚገልጽ independent ወይንም ራሱን የቻለ ሀረግ አለ። እነዚህን ሀረጎች በአንድ ስናደርጋቸው የምንሰራው ያረፍተ ነገር አይነት compound sentence ወይንም ድርብ አረፍተ ነገር ብለን እንጠራዋለን። ስለዚህ እዚህ ጋር የምንሰራው ድርብ አረፍተ ነገር Hannah is a student, comma, but Esther is doctor. ስለዚህ አሁን በሰራነው ድርብ አረፍተ ነገር ውስጥ Hannah ተማሪ መሆኗን የሚገልጽና Esther ደግሞ ዶክተር መሆኗን የሚገልጽ ሲሆን ሁለቱንም በአያያዝ ወይም conjunction but የሚል ተጠቅመን በማያያዝ የሰራነው ሙሉ አረፍተ ነገር አለ። እነዚህ ከሁለት የተለያዩ ፍሬዞች የምንሰራቸው አረፍተ ነገር በአጠቃላይ ድርብ አረፍተ ነገር ወይንም compound አረፍተ ነገር ብለን እንጠራለን። ሁለቱን የተለያዩ ፍሬዞች ለማያያዝ የተጠቀምንበት ቃል ደግሞ ላይክ የመጀመሪያው አረፍተ ነገር ላይ end የሚለውን ተጠቅመናል። ሁለተኛው አረፍተ ነገር ላይ ደግሞ but የሚለውን ተጠቅመናል። እነዚህ የተጠቀምናቸው ቃላቶችን አረጎቹን ለማያያዝ የተጠቀምንባቸው ቃላቶች coordinating conjunction ብለን መጥራት እንችላለን። thus in compound sentence independent clause joined together. With coordinating conjunction. እነዚህ coordinating conjunction የምንላቸው የተወሰኑ ቃላቶች አሉ። ለምሳሌ for and nor but or yet and so. እነዚህ የምንላቸው ሰባት የተለያዩ coordinating conjunction የምንላቸው ቃላቶች ይኖሩናል። እዚህ ጋር እነዚህን ሰባት የተለያዩ ቃላቶችን ማያዝ እንድትችሉ የተለያዩ የራሳችሁን ኮዶች መጠቀም ትችላላችሁ። ለምሳሌ እነዚህን ለማያዝ F A N B O Y S ወይም fun boys ብለን ብንጠራቸው for F ፎርን ያሳየናል፣ A endን ያሳየናል፣ N ኖርን ያሳየናል፣ B but ሚለውን ያሳየናል፣ O or ሚለውን ኢንዲኬት ያደርግልናል፣
ዋይ የት የሚለውን ያሳየናል። ኤስ ሶ የሚለውን ይወክልልናል ማለት ነው። እነዚህን የተለያዩ ሰባት አይነት አያያዦች ወይም ኮኦርዲኔቲንግ ኮንጀክሽን ብለን የምንጠራቸውን በመጠቀም ሁለት የተለያዩ ኢንዲፔንደንት ክሎዞችን ወይንም ሀረጎችን በማያያዝ የምንሰራቸው አረፍተ ነገሮች ኮምፓውንድ አረፍተ ነገር ወይንም ድርብ አረፍተ ነገር ብለን መጥራት እንችላለን። ከላይ የተለያዩ ኢንዲፔንደንት ክሎዞችን ለማየት ሞክረናል። እነዚህ ኢንዲፔንደንት ክሎዞች በውስጣቸው ወይንም እነዚህ ሀረጎች ራሳቸውን የቻሉ ሀረጎች በውስጣቸው ሶስት የተለያዩ ነገሮችን መያዝ ይጠበቅባቸዋል። አን ኢንዲፔንደንት ክሎዝ ወይንም የራሱን የቻለ ሀረግ ብለን የምንጠራው ኮንቴንስ ትሪ ቲንግስ፣ እነዚህ ሶስት የተለያዩ ነገሮች ምን ሊሆኑ ይችላሉ? በእያንዳንዱ ኢንዲፔንደንት ክሎዝ ውስጥ የምናገኛቸው ሶስት የተለያዩ ነገሮች አሉ። አንደኛ በእያንዳንዱ ሀረግ ውስጥ ልናገኘው የምንችለው ባለቤት ነው፣ ሰብጀክት ወይም ባለቤት ብለን የምንጠራው በእያንዳንዱ ነጠር ኢንዲፔንደንት ክሎዝ ወይም ራሱን የቻለ ሀረግ ውስጥ የምናገኘው ሲሆን፣ ይሄ ሊያሳየን የሚችለው ደግሞ የሆነን ነገር ወይንም የሆነ ሰው ሊሆን ይችላል፣ ብቻ ለዛ አረፍተ ነገር ወይንም ለሰራ ነው አረፍተ ነገር ባለቤትነቱን የሚወስድ መሆን ይኖርበታል። ሶ ዳት ማስት ቢ ሰምቲንግ ኦር ሳምዋን ዳት a sentence is about አረፍተ ነገሩ የሚያወራለት የሆነ ነገር መኖር ይኖራል። ያ አረፍተ ነገሩ የሚያወራለት ወይንም የሚናገርለት ነገር ባለቤት ብለን እንጠራዋለን። ብዙ ጊዜ እነዚህም ባለቤቶች ሰው ሊሆን ይችላል፣ person፣ ቦታ ሊሆን ይችላል፣ place and also idea ሀሳብ ሊሆን ይችላል። ከዚህም በተጨማሪ ብዙ ጊዜ የተለያዩ ነገሮች ቲንግስ ሊሆን ይችላል። ስለዚህ ባለቤትነትን ሊወስዱ የሚችሉት በግለሰብ ሰው ሊሆን ይችላል፣ ቦታ ሊሆን ይችላል፣ ሀሳቡ በራሱ ሊሆን ይችላል፣ ወይንም የተለያዩ ነገሮች ሊሆኑ ይችላል ነው። ምናልባት በሰዎች ኦር በፐርሰን ካየ ነው እነዚህን ባለቤቶች የተለያዩ ሆነው ልንመለከት እንችላለን። ለምሳሌ እኔ ኦር አይ የምንለው ባለቤት መሆን ይችላል፣ እሱ፣ እሷ እና በተጨማሪም እነሱ ዊ ዴይ ዩ የምንላቸው ቃላቶች ብዙ ጊዜ ባለቤት ሆነው ያገለግሉናል ማለት ነው። ከዚህ በተጨማሪ እነዚህ ኢንዲፔንደንት ክሎዝ ብለን የምንጠራቸው ሁለተኛ በውስጣቸው ሊይዙት የሚችሉት ነገር አክሽን ነው። አክሽን ወይንም አንድን አረፍተ ነገር በምናዘጋጅበት ጊዜ ባለቤት አለው፣ ደን ድርጊት ይኖረዋል። ይሄ ድርጊት which is a verb something being done a verb being done አሁን እየተሰራ መሆኑን የሚያሳይ ቨርብ ወይንም በአሁኑ ሰዓት እየተሰራ ያለውን ድርጊቱን የሚገልጽልን ግስ በእያንዳንዱ ነጠላ አረፍተ ነገር ውስጥ ወይንም ኢንዲፔንደንት ክሎዝ ባልናቸው ውስጥ ይኖራል ማለት ነው። ብዙ ጊዜ እነዚህን አክሽንን የሚያሳዩን ቨርቦች ቨርብ ቱ ቢ ብለን የምንጠራቸው ሲሆን ቨርብ ቱ ቢ ብለን ልንጠራቸው እንችላለን። እነዚህ ቨርብ ቱ ቢዎች ማን ሊሆን ይችላል?
አም ሊሆን ይችላል ኢዝ ኦር አር የምንላቸውን ቨርቦች አስከትለው ይመጣሉ። ስለዚህ እነዚህን ቃላቶች በአረፍተ ነገር ውስጥ ካየን ድርጊቱን የሚያሳዩ ወይንም ባለቤት ብለን ያሰብነው ግለሰብ ወይም ቦታ ወይንም አይዲያ የሚፈጽመውን ወይም የሚያደርገውን ድርጊት የሚገልጹ ቨርቦቹ ነው እናገኛቸዋለን ማለት ነው። በሶስተኛ ደረጃ ይሄ አረፍተ ነገር በውስጡ የሚይዘው ሙሉ ትምህርት ነው። A complete በሶስተኛ ደረጃ የሚይዘው ሶስት ኮምፕሌት ኮምፕሌት ቶት እያንዳንዱ ኢንዲፔንደንት ብለን የጠራ ነው ክሎዝ በውስጡ የሚያስተላልፈው መልእክት አለው። ይህን መልእክት ኢንዲፔንደንት ክሎዝ ብለን መጥራት እንችላለን። ስለዚህ እያንዳንዱ አረፍተ ነገሮችን በምንሰራበት ጊዜ ወይንም ኮምፓውንድ አረፍተ ነገር በምንሰራበት ጊዜ ሁለት የተለያዩ ነጠላ አረፍተ ነገሮች ወይንም ኢንዲፔንደንት ክሎዞች እንጠቀማለን። እነዚህ ኢንዲፔንደንት ክሎዞች በውስጣቸው ባለቤትን ይይዛሉ፣ ድርጊትን አክሽንን ይይዛሉ፣ ደን ኮምፕሊትውት በውስጣቸው የያዙ ነው እናገኛቸዋለን ማለት ነው። ለምሳሌ እስኪ አንድ ምሳሌ እኔ example I like swimming and I sometimes go climbing. እኔ ዋና እወዳለሁ የሚል የመጀመሪያው አረፍተ ነገር አለው ወይንም ኢንዲፔንደንት ክሎዝ አለን። ይሄ ኢንዲፔንደንት ክሎዝ እኔ ዋና መውደድን የሚገልጽ ሲሆን፣ ሁለተኛው ኢንዲፔንደንት ክሎዝ አይ ሰምታይምስ ጎ ክላይምቢንግ። እነዚህ በውስጣቸው ባለቤት አላቸው፣ አይ የሚለው ቨርብ አላቸው ወይም አክሽኑን የሚገልጹ ቨርቦች አላቸው። ደን ጠቅላላ በአረፍተ ነገር ውስጥ መግለጽ የተፈለገውን ሀሳብ የሚገልጹ ሙሉ ኮምፕሌቶቱን የሚገልጹ ሀሳቦች አላቸው። እነዚህን የተለያዩ ኢንዲፔንደንት ክለዞች በማያያዝ ደግሞ የተጠቀምንበት ቃል ኤንድ የሚል ሲሆን ይህኛው ኮንጀክሽን ኮኦርዲኔቲንግ ኮንጀክሽን ብለን የምንጠራው ሲሆን በዚህ አይነት መልኩ ከሁለት የተለያዩ ኢንዲፔንደንት ክሎዞች ወይንም ሀረጎች የሰራ ነው አረፍተ ነገር። ጠቅላላ ኮምፓውንድ አረፍተ ነገር ወይም ኮምፓውንድ ሴንተንስ ወይም ድርብ አረፍተ ነገር ብለን የምንጠራው ይሆናል። ተማሪዎች ዛሬ ይህን በመሰለ ስለ ድርብ አረፍተ ነገር ወይንም ኮምፓውንድ አረፍተ ነገርን አይተናል። የዛሬውን ትምህርት እዚሁ ላይ እያጠናቀቅኩ በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ ይህን በኤኬቲዩብ የሚለቀቀውን የእንግሊዝኛ ቋንቋ ትምህርት እየተማራችሁ ላይክ እያደረጋችሁት ለሌሎችም ጓደኞቻችሁ እንዲደርስ ሼር በማድረግ እንድትጋብዟቸው እጠይቃለሁ። በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ መልካም ቆይታ።